ትንሳኤ ሰፊ ቦታ ነው ያላት። የነገር ሃይማኖት መገለጫው ትንሳኤ ነው። ሃይማኖት በትንሳኤ ነው። ትንሳኤ በሃይማኖት ነው። ትንሳኤ የሌለው ሃይማኖት ሃይማኖት አይባልም። ሃይማኖት ራሱ መሰበክ የጀመረው በትንሳኤ ነው። የሃይማኖት ጥቅም የታወቀው በትንሳኤ ነው። ትንሳኤ ባይኖር ኖሮ የምንሰብከው ሃይማኖት አይኖረንም። የሟቾች የተሸናፊዎች ደፍረን የማንሰብከው በሰው ፊት ቆመን የማንመሰክረው መንገድ ይኖረን ነበር። ትንሳኤ የምስክርነታችን ቁልፍ ነው። ሃይማኖት መገለጫው ትንሳኤ ስለሆነ ትንሳኤ ረብ ያለው፣ ትንሳኤ ከሌለ ደግሞ ሃይማኖት ራሱ ረብ የሌለው ከንቱ ነው የሚባለው። አንደኛ ቆሮንቶስ መልእክት ምዕራፍ 15 በቁጥር 14 ቅዱስ ጳውሎስ እስከ 17 ድረስ ሃይማኖት በትንሳኤ ትንሳኤ በሃይማኖት ያለውን ጥቅም ይናገራል። ክርስቶስ ከሙታን መካከል ተለይቶ ካልተነሳ የእኛ ስብከታችን ከንቱ ነው፣ እናንተም የታመናችሁበት ከንቱ ነው። ክርስቶስ ከሙታን ካልተነሳ የእናንተ ሃይማኖት ራሱ ከንቱ ነው። ነገረ ትንሳኤ ከሌለ ስብከታችን ከንቱ ነው። ትንሳኤ ከሌለ እናንተም የምትመኩ የምትታመኑበት ነገር ሁሉ ከንቱ ነው። ክርስቶስ ካልተነሳ ሃይማኖታችን ከንቱ ነው። ሃይማኖት የለም ክርስቶስ ካልተነሳ። ሃይማኖት ማለት በራሱ ቃሉ ከእምነት ከፍ የሚለው ማመን፣ መታመንና ጽኑ ተስፋን የሚገልጥ ነው። ሃይማኖት ማለት እነዚህ ሶስት ነገሮች ይይዛል። ማመን፣ ያመንነውን አምላካችንን ደግሞ ልንታመንለት፣ የታመንነው አምላካችን ዋጋ እንደሚሰጠን በጽኑ ተስፋ ደጅ መጥናት ማለት ነው። በሃይማኖት ውስጥ ስንኖር ክርስቶስ ተነስቶ ለሚሞቱትም ደግሞ መነሳት ምክንያት ሆኗል። የክርስቶስ ትንሣኤ ሌላው ትንሣኤ የሚለየው ከሙታን መካከል ተለይቶ ተነሳ። የሞቱት ሁሉ ሲነሱ አብሮ አልተነሳም። ከዚያ መካከል ሁሉ ሲሞቱ እሱ ግን ተለይቶ ተነሳ። ልሳነ ሰይፍ የተባለ ቅዱስ ቄርሎስ ለራሱ ዕድሜን አሳጠረ ይላል። ምክንያቱም ሰዎች ሞተው በከርሰ መቃብር እስኪመጣ ድረስ ይቆያሉ፣ ገና እስከ ዳግም ትንሣኤ ይቆያሉ። እርሱ ግን ለራሱ ዕድሜን አሳጠረ አጭር ጊዜ። እግዚአብሔር ዓለምን የፈጠረው በስድስት ቀን ነው። ስድስት ቀን የተፈጠረውን ፍጥረት የስድስተኛው ቀን የከበረ ፍጥረት የሰው ልጅ ግን አቆሸሸው፣ ለአምስት ቀን ተኩል አቆሸሸው። ሲያሰላው ፍጥረቱን ስድስቱን በአምስት ቀን ተኩል፣ ስድስት ሲባዛ በአምስት ተኩል 33። ይህንን ሊክስ መጣና በስጋው 33 ዓመት ካሳ ዋጋ ከፈለ ክርስቶስ። ያ እንዳይደንቃችሁ 33 ዓመት ዋጋ ከከፈለ በኋላ ደግሞ በአካለ ነፍስ ወደ ሲኦል ወርዶ 33 ሰዓት ደግሞ ነፍሳትን እያነጻ ሲኦልን መዝብሮ ነፃ ወጣ። በስጋ 33 ዓመት በአካለ ነፍስ ወደ ሲኦል ወርዶ 33 ሰዓት ይህንን ካሳ ከፈለ። ከሙታን መካከል ተለይቶ በአጭር ጊዜ እሱ ተነሳ። ያ ብቻም አይደለም፣ ለሞቱት ደግሞ በግ ሆኖ ተነሳ፣ ቀዳሚያቸው ሆኖ ተነሳ። ከሱ በፊት እኮ እሱ ራሱ ያስነሳቸው ነቢያት ያስነሷቸው፣ ከሱ በኋላም ሐዋርያት ያስነሷቸው ብዙዎች አሉ። ነገር ግን ዳግም ሞት ለሌለበት ትንሣኤ ክርስቶስ በኩር ነው። ከሙታን መካከል ተለይቶ ተነሳ፣ ለሞቱት ሙታን ደግሞ በኩራቸው ቀዳሚያቸው ሆኖ ተነሳ። እርሱ ግን በፈቃዱ ነው የተነሳው። ይህን ቤተ መቅደስ አፍርሱ በሶስተኛው ቀን አነሳዋለሁ፣ እኔ አነሳዋለሁ አለ። ነፍሴን ላኖራት ላነሳትም ስልጣን አለኝ። ይሄ ስልጣን የራሴ ነው። ሌላ ነፍሴን የሚያኖራት እኔ የሚለያት ሆኖ አይደለም። መስቀል ላይ ሆኖ አምላኬ አምላኬ ለምን ተውከኝ? ለአቅርቦተ ሰይጣን ነው። ሰይጣንን ለማቅረብ በነፋስ መረብ አውታር፣ በእሳት ጃንጀር፣ በእሳት አለንጋ እሱን ሊገርፈው ሊያስረውም ጭምር ይህን ተናገረ። ሶስተኛ ደግሞ ጠላቱንም ደግሞ ከኋላው ገሎ ሞትን ገሎ ተነሳ። የሞትን ስልጣን ሽሮ ኢያይሮስ የተባለ ልጁ ታማበት ነው። ወደ ጌታችን መጥቶ እባክህ ልጄ ታማለች ናና በቅርብ ፈውስልኛል፣ ወደ ቤት እመጣለሁ፣ አንተ ሂድ ቀድመ መንገድ ሌላ ታምር እየፈጸመ መጣ። ከ12 ዓመት ጀምሮ እንደሚፈሳት የነበረ ሴት እምነቷ የተነሳ የልብሱን ዘርፍ ዳሳ ዳነች። ኢያይሮስ ቤት ሲጠጋ በቃ ልጁ ደክማበት ታማ ስለነበር ሮጦ መጥቶ መምህር ወይ እባክህ ቶሎ በጊዜ ወደ ቤቴ ግባና የታመመችውን ልጅ ፈውስልኛል። ከቤት ውስጥ ግን ለቅሶ ድምፅ ተሰማን። ሮጦ መጥቶ መምህሩን አታድክመው፣ በቃ ልጅ ሞታለች አለ። ተኝታለች እንጂ አልሞተችም። እነሱ ግን ተሳለቁበት፣ ሁሉንም ከዚያ ቤት እንዲወጡ አደረጋቸው። ከቤተሰቦቿ ጋር ወደ ልጅቷ ገባ። ጣሊታ ተነሽ አለ፣ እጇን ይዞ አስነሳት። በመንገድም ክርስቶስ አምላካችን ሲሄድ አንዲት ሴት መበለት ናት፣ ድሃ ደካማ፣ ዳር አጋሯ የሌለ ራሷን ችላ የምትኖር ሴት፣ ልጇ ሞቶባት ሰዎች ልጇን ሊቀብሩ በመንገድ ሲሄዱ እሷ እያለቀሴ ስትከተል አገኛት። ሰዎቹን ቁሙ አላቸው። ቃሬዛውን ይዞ አንተ ወጣት ተነስ። በቃሬዛ ላይ ተገንዞ የነበሩ ተነስቶ ወረደ፣ ለእናቱም ሰጣት። የምትወደው ታሟል ተብሎ ለክርስቶስ በቢታንያ ይኖር የነበረው አላዛር ማርያምና ማርታ መልእክት ልከውለት አላዛር ወዳጃችን ተኝቷል፣ ቀሰቀሰው ዘንድ እሄዳለሁ። የአራት ቀን መንገድ ሲሄድ ግን እህቶቹ እያለቀሱ በዚህ ብትሆን አይሞትም፣ እኔ ትንሣኤና ሕይወት ነኝ፣ በእኔ የሚያምን አይሞትም፣ በእኔ የሚያምን እንኳ ቢሞት እኔ ሕያው አደርገዋለሁ፣ በትንሣኤ ዘጉባኤ ይነሳል እያሉ የተማሩትን ትምህርት ሲነግሩት ብታምኒስ አሁን ይነሳል፣ የት ነው የቀበራችሁት ብሎ የመቃብሩን ስፍራ ጠይቆ ቅድመ ተዋህዶ አላዋቂ የሆነ ስጋ መዋሃዱን ለማሳየት ፍጹም አምላክ ቢሆን ፍጹም ሰው መሆኑን ያጠይቃቸው የት ቀበራችሁት ብሎ ከመቃብር አፍ ውጣ
ብሎ ጠራው። ጠራው በኋላ አላዛር መቃብሩን ድንጋይ ስዋን ከባለውለት መግነዙን ሐዋርያት ፈተውለት ድኖ በመካከላቸው እንዲቆም አላዛርን አደረገው። እነዚህ በሙሉ ክርስቶስ ሲያስነሳ እሱ ግን አስነሽ የለው በራሱ ፈቃድ ማለት ነው። ሶስቱንም ሲያስነሳ እሱ አስነሻለሁ። ለራሱ መሞት ግን አንዳች አስነሽ ሳይኖረው ያለ ምክንያት ክርስቶስ ሞትን ድል ነስቶ ተነስቷል።